ስሜ ለታይ ናይዝግ ነው ትውልድ ሀገር የትግራይ ነው እና የኖርኩት በዘጠና ነው የመጣው ኤርትራ መሬት ነው የኖርኩት ከዚያ በኋላ ደግሞ ተቃቅና አነስተኛ አደራጅቶኝ በዚህ እየሰራሁ ልጆችን እያስተዳደርኩ ነው የምኖረው ማለት ነው ልጅ ልጆቹ ራሴን ሰርቼ ስለሚያበላ ቅቤ አይብ ስለምነግድ የነበርኩ ንግድ ትችላለች ብሎ ከበጉሉ ባልፈንድ አባት ስለሌላቸው ከነሱ ጋር ተቀላቅዬ ለመስራት በየቀኑ አብሲት እንጀራውን አብሲት አደበላልቀን ሳታ ቀጣጥለን ሱቁ እየሸጠ የተሸክመን ሄደን እየሸጥን ወጥ እንሰራለን ምግብ እናዘጋጃለን አስተናግዳለሁ አቃጥባለሁ ቤቱን አጸዳርቼ ሱቁን አጸዳርቼ ሱቁ እሸጣለሁ በቃ በዘጠና ሁለት ማለት ነው ዘጠና ሁለት አስራ ሶስት አመት ነው እና በቃ አይብ ቅቤ ሂጄ መነገድ መከፋፈል አለኝ እያልኩ መሸጥ ጀመርኩ። ሻሂ ቡናም ቀበሌ እየሄድኩ እያፈላሁ ይጠጡልኛል። በጣም በሻሂ ወዱኛል። ተቀለጣጥፌ ይህንን ከሰው ጋር እየተግባጓ መሽጬ መለዋወጥ ጀመርኩ። ልጄም ቤተሰቦችን ማሳደግ ብዙ ለውጥ ነው። ምክንያቱም ልጄን እያስተማርኩ ነው ልጆችን ማለት ነው። ራሴን ችዬ ቤተሰብ እያስተዳደርኩ እንደገና ገጠር ቤተሰብን ተቀብዬ አስተናግዳለሁ። እናቴንም እረዳለሁ። እጄም አሁን በሰሞን መጥቼ ትግራይ ማለት ዛላምበሳ ትራንስፖርቴን ችዬ ወጪን ችዬ ይህንን ባልሰራ ለውጥ አይባልም። ይህንን ለውጥ እያየሁ ነው። ያስፈለገኝም እየበላሁ ነው። ያስፈለገኝም እየረገጥኩ ነው። ጥሩ ማህበራዊ ጉዳይን ሁሉ እየፈጻጸምኩ እኖራለሁ። ይህን ነው ለውጥ የምለው። ብር ቆጥረን ለማህበራዊ ኑሯችን ለልጆቻችን ማሳደግ የሚያስፈልጉትን ነገር ከልብሳቸው እስከ ትምህርት ቤታቸው እስከ ቀለባቸው ቤት ክራይም ሁሉ እስከ መክፈል ያው ዞሮ ዞሮ ደርሶ መልስ ቤተሰብም እስከ መጠየቅ በጣም ለውጥ አምጥቷል። ለምን ደሞዝ ስለምናገኝበት ደሞዝ ከተገኘ ደግሞ ሁሉም ማህበራዊ ጉዳይ ሁሉም እንፈልገው ስለሚናረካ ለውጥ አለው ብዬ ነው የምከፍተው። እኔ የምመክራቸው ተስፋ ለመቁረጥ ባሎቹን የሚያደርጉት እያስታወሱ ተስፋ ለመቁረጥ ለምን እኛም ሙሉ አካል እንዳለን ስለምናቅ እነሱ ነው የሚሰሩትን ሰርተን ልጆቻችን በሞራል በፍቅር በመምከር በማስተማር አልባሌ አለመዋል ልጆቼ እኔም ራሴ ዝም ብሎ አልባሌ በቡና በምናም ከህብረተሰቡ ጋር ከማውራት ከህዝብ ጋር የተግባጓው ምሸጠው የምለውጠው ሀሳቦች ለስራዬ ብቻ የምለዋወጥበት ሀሳብ ጥሩ ቃላትን ይዤ ተግባብቼ በጣም ተሰርቶ ልጆች ማሳደግ እንደሚቻል ነው መክራቸው።